ሰላም እንዴት አላችሁ ተመልካቾቼ ዛሬም በአዲስ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ መጣሁት የቋንጣው አሰራር ነው የቋንጣው እንግዲህ በጣም በሀገራችን ይሰራ የነበረ የተሰራም ያለ ነገር ግን በጣም በብዙ ቦታ እንደዚህ እንደ ሽሮ ወይም እንደ ስጋ ቀይ ወጥ ምን ያው ነገር አይደለም ለማንኛውም ለማስታወስ ያህል ዛሬ በኔ ኩሽና እንዴት ነው የሚሰራው የሚለው ነገር አብረን እናያለን አብራችሁኝ ነው የቋንጣው ለመስራት የሚያስፈልገን ግብአት እንግዲህ ዋናው ግብአታችን እዚህ ጋር ቋንጣ ነው ሊሆን የሚችለው ቋንጣ ቀይ ሽንኩርት ነጭ ሽንኩርት ዝንጅብል በርበሬ ቅቤ ዘይት ጨው ጥቁር አዝሙድ እና መከለሻ ናቸው ስራዬን ስጀምር እዚህ ጋር ያስቀመጥኩት ሽንኩርት አለ ሽንኩርቴን እከትፋለሁ ማለት ነው እዛም የከተፍኩትን ሽንኩርት ወደ ጣርኩት በልስ ላይ ጨምራለሁ ከዛ እንግዲህ ሽንኩርታችንን በሽንኩርቱ ውሃ በደንብ አድርገን እናበስለዋለን ሽንኩርት እንደምታዩት ትንሽ በዛ አድርጌ የጨመርኩት ምክንያቱም እኔ ቲማቲም ስለማልጠቀም የቋንጣ ወጥ ላይ ልረድ እንዲያደርግልኝ ማለት ነው ሌላ ምንም ሊያለደልደው መረቁን የሚችል ነገር ስለሌለ ቋንጣውና ሽንኩርቱ ብቻ ነው ለዛ ሲበስል ያንሳል ሽንኩርቱ ለዛ ነው እንግዲህ ከሌላው ቀን ከወትሮ አንድ ሁለት ሽንኩርት ጨመር አድርጌ ተጠቀምኩት ማለት ነው ከዛ እሳታችንን ቀንስና ሽንኩርቱ በራሱ ውሃ እንዲበስል እናደርጋለን ካጠገቡ ሳንርቅ ምንም ውሃ አልጨመርኩም እንደምታዩት በራሱ ውሃ እንደዚህ ያባሰልኩት ነው ማለት ነው ከዛም እንደዚህ ውሃውን እንደመጠጠስ እናረጋግጥ ማለት ነው ምንም ውሃ ከሌለው የዛን ጊዜ እንደገና በዘይቱ ጠብሰን ለማብሰል ዘይታችንን እንጨምራለን ይበቃኛል ለኔ አሁንም ውሃችንን ቀንሰን ቀስ ብለን ሽንኩርታችንን እንደገና በዘይት እየጠበስን እናበስላለን ማለት ነው እኔ እስከሚጠበስልኝ ድረስ ዘይቴ እዚህ ጋር ነጭ ሽንኩርትና ዝንጅብልን አዘጋጃለሁ ማለት ነው ለመፍጫዬ እንደሚያመቸው አድርጌ እዚህ ውስጥ እየጨመርኩኝ መጨፍለቅ እንደዚህ ሲጠበስልኝ በዘይቱ ማለት ነው የተጨውትን ነጭ ሽንኩርትና ዝንጅብልም ጨምርበታለሁ እናንተ ከፈለጋችሁ እዚህ ጋር ቲማቲም ፈጭታችሁ መጨመር ትችላላችሁ የቲማቲም ድልህ መጨመር ትችላላችሁ ያው እንደምትወዱት አርጋችሁ መስራት ትችላላችሁ ማለት ነው እኔ ስላላስፈለገኝ ነው አሁንም አብሮን ይጠበስ እናደርጋለን ዝንጅብላችን ነጭ ሽንኩርታችን ግን በፍጹም ካጠገው መራቅ የለብንም ምክንያቱም ተቃላችኋለሁ በተለይ ነጭ ሽንኩርት ከገባ በኋላ በጣም በቶሎ ነው የሚይዘው ስለዚህ ያ ነገር እንዳይከሰት ሄድ መለስ ይያለን ካጠገው ሳንርቅ ማቋራት መቻል አለብን አሁን ደግሞ በርበሬያችንን እንጨምራለን አያችሁት ሽንኩርቴ እየሞተልኝ ነው ለነገሩ ያው ተቃላችሁ የውጭ ሀገር ሽንኩርት ብዙም አይፈልግም የሀገራችን ቢሆን ምን ያህል ሰዓት በፈጀ ነበር እስከሚበስል ድረስ ሽንኩርቱ ማለት ነው ስለዚህ አሁን እየበሰለ እየሞተልኝ ስለሆነ ገና በበርበሬም ሳሻው ደግሞ አብሮ ስለሚበስል ማለት ነው እንደዚህ ሲሆን በርበሬን ጨምራለሁ ሁለት የሾርባ ማንኪያ በርበሬን ያዘጋጅቻለሁ እዚህ ጋር እሱን ጨምራለሁ ማለት ነው እንደዚህ በደንብ አርጌ አሽዋለሁ ምንም ሳልጨምር ልክ እንደዚህ በደንብ አርጌ በባዶ ያለው ውሃ ካሽወት በኋላ ከዛ ያው እንደሁሉም እዚህ ጋር የሞቀ ውሃ አለኝ የሞቀ ውሃን ጠብ ያረኩኝ አቁላላለሁ ማለት ነው የተለመደ የቀይ ወጣችን ሂደት ነው እዛ ጥቁር አዝሙዴንም ጨምሬ በደንብ አውላለዋለሁ አብሬ
ጨውንም ጨምራለሁ አያችሁ ሽንኩርቱ እንዴት እንደሞተ ከበርበሬው ጋር ስታሽ ማለት ነው አሁን ገና ያሽነው ስንሄድ የበለጠ በቃ እንትን ያለ ነው የሚሄደው እየማሟ ነው የሚሄደው የዛን ጊዜ እንግዲህ ብዙ ጊዜ ምግብ ሲበላ አንዳንድ ጊዜ ወጥ ከታች ከእንጀራው ስል ያቀራል ያለው ውሃ ባለሙያ ካልሰራ ማለት ነው እንደዚህ ሽንኩርታችንን ግን በደንብ አድርገን ካበሰልን ካሸነው ማለት ነው ያ ነገር አይከሰትም ከታች የሚቀረው ነገር ብዙ ጊዜ ዶሮ ላይ ይከሰታል አንዳንድ ሰው ሲሰራ ማለት ነው ውሃ ደግሞ ስንከልስ እንደ ባንዲ ድርግም ሳናረጋ ጠብ ያረግን ከሆነ የምናራዝመው ወጡን ማለት ነው የዛን ጊዜ የሚቀረው ነገር አይኖርም ማለት ነው ስለዚህ ከመጀመሪያው ጀምሮ ምግባችን ውሃ እንዳያቀር የምናረገው ሂደት አስተዋጽኦ አለው እንደዚህ ቀስ ባለ ሰዓት ነው ማቁላለው ምግብ በጣም ትልቅ ልዩነት ነው ያለው በቀስ ባለ ሰዓት ሲሰራና በተክለበለበ ሰዓት ሲሰራ ማለት ነው ለዛ ነው እናቶቻችን ብዙ ጊዜ በድስት መስራት የሚወዱት እሳትን የመቋቋም ጸባይ ስላለው አያክለበልበው ማለት ነው ምግቡን እንደዚህ እንግዲህ ከድኜኔ ከዛ በኋላ ወደ ቋንጣ መፍጨት የሚሄደው እዚህ ጋር ቋንጣዬን እንደዚህ አድርቅ ያለው ያው በ100 ዲግሪ ሴልሺየስ ነው እኔ ያደረኩት ማለት ነው በጣም ረጅም ሰዓት ነው የሚወስደው እስከ 9 ሰዓት 10 ሰዓት ድረስ ሊወስድባችሁ ይችላል እያያችሁ እናንተ እንደ ኦቭናችሁ የሙቀት መጠን ከ70 እስከ 100 ዲግሪ በቂ ነው ብዬ አስባለሁ ከዛም በላይ ከሆነ እንግዲህ እናንተ ያው ያያችሁ የምታርጉት ነገር ነው ከዛ እንደማረው ይተቻላል እንደዚህ በደንብ ስብርብር ማለት እስከሚደርስ ድረስ ነው ማለት ነው ቋንጣዬን ያደረኩት ከዛ ፈጫለሁ ያው አገራችን ቢሆን በሙቀጫ በብረት ሙቀጫ በአንድ ጊዜ ወቀጥ አድርገን ወደ ገደለው እንገባ ነበር ወደ ድስታችን ጨምር ነበር ለማንኛውም ይሄን በጣም ቆንጆ ነው ቦታ እንዳይዝባችሁ ብቻ እንደዚህ ሰበርበር አድርገን በዚህ መልኩ እንግዲህ ቋንጣዬን ፈጭቻለሁ ከዛ ማረጋው ነገር ቢኖር ምንድነው መሰላችሁ እዚህ ጋር ቁሌት ያለ እንደነገርኳችሁ ቀስ ባለ ሰዓት እያቁላላሁት ነው እንደውም ትንሽ ጨመር ላርግለት ቋንጣዬን ፈጭ ስለጨረስኩ ማለት ነው ከዛ የፈጨሁትን ቋንጣ እናንተ ከፈለጋችሁ ማንቀንቀን ትችላላችሁ እኔ ያው አስፈላጊ ነው በያላስብም ምን ፈልገውን ያክል እንጨምራለን ማለት ነው ከዛ ከቁሌታችን ጋር አብረን እናቁላለዋለን ተጨራለ እንግዲህ በደንብ ካሸውት በኋላ ማለት ነው አሁን ውሃዬን ጠብ ያደረኩኝ እያቁላላ ወይም በዛውም ደግሞ እያራዘምኩ ሄዳለሁ ማለት ነው ወጤን ዳችሁ እያቁላላሁ በዛውም ደግሞ ትንሽ ላላረኩት ማለት ነው ከዛ ልክ እንደዚህ ሲሆንልኝ እዚህ ጋር ቅድም ያዘጋጀሁት የሞቀ ውሃዬን እንደዚህ ጨምራለሁ አሁንም እንድንተከተክ አደርጋለሁ ቋንጣው እንዲበስልልኝ ማለት ነው ከዛ እንግዲህ ወጣችን ልክ በዚህ ደረጃ ሲሆንልን ማለት ነው እንደዚህ በከለስነው ውሃ ልድ ብሎ ፍሯል
አይሽታለ ልክ እንደ ቆንጆ ሽሮ ነው የሆነው ማለት ነው እዚህ ጋር አንድ ማንኪያ ቅቤ ጨምራለሁ ለሽታ ማለት ነው ተብላችሁ አታውቁ እስቲ እዚህ ሽሮ ላይ አንድ ማንኪያ ቅቤ ጣል አድርጊበት ለሽታ ለማለቀም እንደሱ ማለት ነው መከለሻዬንም እንደዚህ ጨምራለሁ ቅቤ እንዳይባክን እንደዚህ ማንኪያውን ጨምሬ አጸደዋለሁ ማለት ነው ወጡ ጨውን ቀምሼዋለሁ ሁሉ ነገር ቆንጆ ነው ያለው ስለዚህ አሁን ምን እናደርጋው ለዚህ በመከለሻውና በቅቤያችን ማለት ነው 2 ደቂቃ ተከተክ ካለ ይበቃዋል ማለት ነው እሱን ምን ማድረጋው እሳቱን ዘግቼ ነው እንደዚህ ዘጋውና እሳቱን እላው ላይ እተዋለሁ ብረድስቱ የጋለ ስለሆነ ያው እሳቱም የጋለ ስለሆነ ማለት ነው በዛው እንደዚህ ይንተከተክልኛል የቋንጣው ታጨኝ በዚህ ተጠናቀቀ ማለት ነው አሁን ደግሞ ወጤን እንግዲህ አብረን እንቀምሳለን ዋው ተጨላል እስካሁን ምን ተተፈና አላቆምም አይቹት ልድልድ ያለ ቆንጆ ወጥ ዋው ነው የሚያስፈልው እንዲራሱ ሽታው እንዴት ደስ ይላል በደንብ ባነካክቼ ተሽራል ምን ልበላችሁ ነው የሚያስፈልው በጣም የሚጣፍጥ ቆንጆ ወጥ ነው ሁላችሁም እንደ አንድ አማራጭ በተጠቀሙበት ብዬላለሁ እርግጠኛ ነኝ በማሽን ያለው በማሽን በሙቀጫም ደግሞ የሚችል በብረት ሙቀጫ ወቀጥ አድርጎ የሚሰራ ነገር ነው ምንም አዲስ ነገር አይደለም ማለት ነው በጣም ቆንጆ ወጥ ነው ደግሜ ነው የምላችሁ በተረፈ ለዛሬ ያለኝ የምግብ ስራ ይሄን ይመስል ነበር አዲስ ናችሁ ቻናሌን ሰብስክራይብ ያርጋችሁ ቻናሌ ቤተሰብ ሆኖ የደወል ምልክቱን በመጫን ኦል የምትለው አነካርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ የቋንጣ ወጤን ከወዳችሁ ላይክ አድርጉ ዳረሱ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ